ሰላም ነው። እንዴት ዋልክ? እንዴት ዋልክ? ሰላም ነው። እንደምን አሉ? አለ እንግዲህ ይሄ ክፉ ዘመን እስኪያልፍ እንግዲህ ባየር ላይ ነው ሰላምታው። ይገባል ይገባል። ማንንም ለማንም እጅ መስጠት የለበትም። እጅ መንሳት ይሄኔ ፍቅር ይሄኔ ታውታው ዲያ ምን ማለት ነው? ምን ልትሆን ነው? ዲያ ልጅ እኮ ነች ባል። ኧረ ተው እንደው እስቲ ባካችሁ ባካችሁ፣ ስለ መድኃኒዓለም አሁን እንኳን ይሄ የኔ የምትሉትን ነገር ተወው። የትም ዞረ መጣክ በምናምን ተስነቀበ በዋልከው እጅ ልስማት ነው ልትይዛት ነው? ነይ እናቴ ነይ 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 ምን ቢል ይኸውልሽ፣ አንድ ሰው ልሳምሽ ነይ ሳሚን ሲልሽ እሺ እንዳትይ። አዎ የነገ ተስፋችን እሷ ነው። ይሄ በሽታ እስከሚያልፍ ማማ ቦለ አባባ እንዳስቡ የአገሬ ተስፋ ዘርና። እሺ እስካሁን ድረስ ያው ቁም ነገሩን ትምህርቱን ስንሰማ ነበረ። አሁን ደግሞ ቀልዱን በማዋዛት ሙዚቃ በማዋዛት ስለ ኮሮና ልግባው ልጀምረው። እሺ ዲጄ እስቲ አስገቢ ጣፕሬስ አዳሜ አዳሜ ማለት አዳሜ መጣልሽ ኮሮና ውሃ ብቻ አይበቃም እሸው በሳሙና ሳኒታይዘር ጭመቅ አሁን ሙድዞ በኋላ ከመጨነቅ አነፌክስ ነውና በቃ ወገኔ ተጠንቀቅ ወገኔ ወገኔ ወገኔ። ሰላም ሰላም ካፕተናል ትዊተር ካፕተናል በር ዘግተናል ኳረንቲን ጠቅሞናል አይቁጥኒ ማሽ ትንፋሽ አዲስ ላሽ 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 አቡታስ ዋናው መተንፈስ አይሰራ መልቀስ ላሽ መጨባበት ላሽ መቀንጠስ ዙረት መቀነስ በዚያ አጋጣሚ ትንሽ መታደስ ከወጡ ደግሞ ርቀት ጠብቁ ማስክ አጥልቁ እስቲ እንታገስ ኢታታኪው ስትሬት ኢፍ ዩ መልፈስፈስ ሄሎ ሄሎ አለ አለው ምን ነው አይ አንተ የሚመስል ሰው በመስኮት ያየው መስሎኝ የት ነህ ወይ ሳሎን ወይ ማድቤት ነው ግን አለው ደብሮኝ ይኸው ደብሮኝ አለበርን ፏፈሽ ላይልን እና ኑሩልን ክትባቱን እንዳረሰው አሁን ላይ ያው ክትባቱ ምንድነው አርፎ ቤት መቀመጥ ነው። ታቡረስን ያው እንግዲህ እዚህ ጋር ለመስራት ያሰብኩት ምንድነው መቀራረብ ይቅር ለማለት ነው። ይሄ ስዕል እንግዲህ የሚያሳየው አጠገብ አንሆን እንራራቅ ነው። ቢያንስ ብዙ ራሱ ባይሆን አንዳንድ ኪሎ ሜትር እንኳን ብንራራቅ ደቡብ ሱዳን መግባት እንችላለን። እና ምንድነው አሁን ሁሉ ጊዜ ስለ ኮሮና እየተባለ ያለው እየሰማን ነው ያለ ነው፣ ግን ዋናው መተግበር ላይ ነው። አሁን አንዱ ቅድም ያየሁት ጓንት አድርጎ ብር ይቆጥራል እና ጓንት አድርጎ ብር እየቆጠረ ምላሱን ያስነካል ጓንቱን። ለምን አንደኛውን ብሩን አትልሰውም አልኩት። እና በአሁኑ ሰዓት ኤች አይ ቪ ቫይረስ ራሱ የኮሮናን ቫይረስ ፈርቶ ማለት ነው በቀን 50 ጊዜ ነው እጁን የሚታጠበው። አመሰግናለሁ፣ ወዳችኋለሁ። ተሸሸግናል የእግዚአብሔር ቃል በትንቢተ ኢሳይያስ ላይ። አይ እንዲህ ያለ ጊዜ ሲመጣ መጽሐፍ ቅዱሱም ቁርአኑ መንግስትም እበቤታችሁ ሰብሰብ በሉ ይላል። ምን ዋጋ አለው? ያንተ ልጅ ይኸው ትምህርት ቤት ተዘጋልኝ ብላ አገር ታካልላል። እኔ ምለው የት ነው ያለችው አሁን? ምን አውቄ እዛ ግርማ ጋር ሄዳ እንዳይሆን ብቻ ወጮ። እኔ እኮ እንደው ምን እንዳስነካት እኮ ነው ግራ ግብት የሚለኝ። ዝም ብላ እንደው እኮ በነጋ ቁጥር ወደ እሱ መብረር እኮ ነው ስራዋ። እኔ እኮ ሰው እንዳላስቀይም ብዬ እኮ ነው ሰው እንዳላስቀይም ብዬ ነው እንጂ እኔ የማማረገውን እኔ ነኝ የማውቀው። ወዴት ልትሄድ ነው? እኔ አጠለም እንዴ ምን ልታረግ ነው? ተሰማ እንዴ? ተሰማ ኧረ ቆይ ቆይ ቆይ
ይሄማ እኮ ኢትዮጵያዊነታችን የሚያስገድል ነገር አለ። ይገርምሻል፣ አሁንማ ትንሽም ቢሆን ምግብ መስራት ጀምሬያለሁ በእውነት። አንዳንዴ እኮ ለበጎ ነው የሚባለው ለዚህ ነው። ይህ አጋጣሚ ምግብ ማዘጋጀት ልትለምድ ግድ ይልሃል። አጋጣሚውን ደግሞ ተማርበት። ልክ ነሽ። በዚህ ጊዜ ካልተማርኩ መቼም አልማርም። ይሻላል። እንዲያውም አንባቢና ሼፍ ሆኜ ነው የምወጣው። ይሻላል፣ እንደዛ ነው የሚያወጣ። ኧረ እባክሽ አስቱ፣ እስኪ ዛሬ እንኳን እንውጣ። ኧረ ተረጋጋ፣ ርቀትን ጠብቅ። ዛሬም? አዎ ርቀትን ጠብቅ። ቼክ መደረግ አለብህ። አንተ ለእኔ ስትል፣ እኔ ለአንተ ስል፣ ምን ለእኛ ብቻ ለቤተሰቦቻችንም ስንል ረጋ ሰከን ብለን ለነገ ዛሬ ማሰብ ይኖርብናል። እራሱ ነው። አዎ እሺ፣ ይሻላል። እኔ ቆይ እንጀራ ይዤ ልምጣና ቢያንስ ብንበላ ይሻላል። እንዴ እንዴ መላኩ ብዛው ምን ሆነ ነው? ምን ሆነ ነው? ምን ነው? አንተ ኳራንታይን ገብተሃል ተብሎ አልተነገረኝም እንዴ? አዎ። እና በቃ እዛ መታፈሉ ሲጨንቀኝ በቃ የሆነች ነገር ገጭቼ አመለጥኩ። ማለት እኔስ አላሳዝንህም እንዴ? ቆይ ስታየኝ እኔ ሁለት ነፍስ ያለኝ ይመስልሃለሁ እንዴ? አስር ቀን? አረ በፈጣሪ አረ በፈጠረ ይሁንብህ። እኔንስ ተወኝ፣ ግድ የለም። እኚህ ህፃናት፣ እኚህ ሽማግሌና አሮጊታም እንዴ እነሱ አያሳዝኑህም እንዴ? እዛው እዛው ርቀትን ጠብቅ። እኔ ምንም አይነት ምልክት አላሳይም አልኩ። አላስል አላስነጥስ፣ በዛ ላይ ትኩሳት የለኝም። እግዚአብሔር እኔ እጮሃለሁ፣ ይሁን እግዚአብሔርን እጮህ አቀልጠዋለሁ። እመነኝ፣ አስር ቀን ብቻ ናት እኮ የቀረችኝ። ስለዚህ ይኸውልህ፣ አንደኛ እዚህ ቤት የመጣሁበት ዋነኛ ዓላማ እዛ ውጭ ያለው ያናገርከኝ ነገር የለም ፕሮጀክቱ እና በቃ እኔ እኮ ስንት ቦታ ስንት ሆቴል እያለ እኮ አንተ ጋር የመጣሁት እና አይሻልህም ነበር? አይደለም እንዲ ተሳስበን ጓደኛ ማቾች ነን፣ አብሮ አደጎች ነን። በቃ ይኸውልህ ብር ይዤልሃለሁ። ስለዚህ ለማንም እንዳትናገር፣ አንተ ቤት እቆያለሁ። ይኸው ለፕሮጀክት ይሆናል። ብር ነው የምትፈልገው? ውሰድ በቃ የፈለግከውን ውሰድ፣ የሚቀረውን አስቀምጥልኝ። አንተ ደግሞ ሰው ማስቸገር ትወዳለህ። ስንቴ መጥቶ? እሺ በቃ አሁን ድምፅህን አጥፋ። በቃ ትንበልሽ። ወይኔ ወይኔ ወይኔ፣ ምንድን ነው ጉዱ? ምንድን ነው ማድረግ ያለብኝ? ቆም አለብኝ። ግርምሽ ግርምሽ፣ ጉድ ሆነናል። ምንድን ነው? ምን ሆነሻል እንዴ? ቁጥሩን ንገረኝ። የምን ቁጥር ነው? የአደጋ ጊዜ 8335 እሱ ካስቸገረች 991 ሞክር። ምን ሆነሻል አንቺ? ችግር ተፈጥሯል። ኧረ ችግር አበደች ማለት ነው? አደጋ ተፈጥሯል። ቶሎ ድረሱ፣ ቶሎ በሉ። ቀጥል። ሄሎ፣ ምን አይነት ሰው ነህ አንተ? ለሰው አታስብም? ምን አይነት ስርዓት አልበኛ ነህ? ኳራንታይን ገባ ማለት እኮ በሽተኛ ሆንክ ወይም ደግሞ የቫይረሱ ተጠቂ ሆንክ ማለት እኮ አይደለም። ለራስህም ለህብረተሰቡም ስትል እዚህ ቆይተህ ተመርምረህ ትወጣለህ ማለት ነው። በአራት ቀን ትወጣለህ። ለጎረቤቶች፣ ለወንድም፣ ለቤተሰብ አታስብም? በጣም ስነ ስርዓተ ቢስ ነሽ። ደግሞ በህግ እንደሚያስጠይቅ ታውቃለህ አይደለ? በህግ ያስጠይቃል። አንተንም የደበቀውም ሰዎች፣ አንተም ከኳራንታይን እንድትወጣ ያደረጉት ሰዎች በሙሉ በህግ ይጠይቃሉ። አረ ተረጋጉ፣ ርቀታችሁን ጠብቁ። ርቀትን ጠብቅ በቃ። እንዴ ምን አይነት ሰው ነህ አንተ? አንተስ ቢሆን እንዴ ዝም ትለዋለህ? አንተ ጋር ሲመጣ ዝም ትለዋለህ እንዴ? ብራቸውን በጎዳናዎቹ ላይ ይጥላሉ፣ ወርቃቸውም እንደ ጉድፍ ይሆናል። በእግዚአብሔር መዓት ቀን ወርቃቸውም ብራቸውም ያድናቸው ዘንድ አይሆንለትም። እርሱ የኃጢአታቸው እንቅፋት ሆኗልና ሰውነታቸውን አያጠግቡም፣ ሆዳቸውንም አይሞሉም ተብሎ በትንቢተ ሕዝቅኤል ተጽፏልና
ፈጣሪ አባታችን ሆይ እኛ ወርቃችንም ብራችንም ጥበባችንም እውቀታችንም ያድነናል ብለን አንመካም። መመኪያችን አንተ ነህ። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈ እንዲሁ በአንተ እንመካለን። ፈጣሪ ሆይ በቃ በለን፣ ፈርተናል ፍርሃታችንን በቃ በለን፣ ተጨንቀናል ጭንቀታችንን በቃ በለን፣ የሞትን መልአክ በቃ በል፣ በቃ በቃ በል፣ ፈጣሪ አምላክ በቃ በል፣ በቃ በል። በልሽ ሁላችሁም ወደ መቆያ ነው የምትሄዱት። እዛ ምንም ይችን ሀገር የተተናኮለ አስተውሉ፣ አስቡ፣ አስታውሱ። መቼም ቢሆን መጨረሻው አያምርም። እግዚአብሔር አምላክ ኢትዮጵያንና ልጆቿን ይባርክ። አሜን። እሺ ሁላችሁም ወደ መቆያ ነው የምትሄዱት። ወደ ኳራንታይን ትገባላችሁ። ምሩ ማማ፣ ምንም የምትሆኑት ነገር የለም። በዚህ ጋሺ አባባ፣ ርቀታችሁን እየጠበቃችሁ ና፣ በዚህ ና ና፣ ርቀታችሁን እየጠበቃችሁ ምንም አይሆኑም ማማ። የተመጣጠነ ምግብ ነው የሚያገኙት። አይ ይሁና፣ ርቀታችሁን እየጠበቃችሁ